ውዬ ታሽከር ተዋውዬ ቤቶች አሉ ብዬ መጣው ሰተት ብዬ የሰላም ይሁንልን የሰላም ይሁንልን አዲስ ዓመት አዲሱ ዘመን ውዬ ዋውዬ ታሽከፋተበየ መጣውልን ብዬ ታበባሽ ታበባይ ኪዩን ተሳስተሃል። አውቄ እኮ ነው የተሳሳትኩት። አረ በእናትህ ፕሮፌሰሩ ምን ጤነኛለህ እንዴ ዛሬ? ከ13 በኋላ ግን ተቀይሯል። ከ13 እንኳን ለአዲሱ ዓመት በሰላም አደረሳችሁ እያለ ይዘና በኢትዮጵያ ዛሬ ከተፍ ብሎላችኋል። እንዴት ነው? ምንድነው ፈታ በእንጂ አዲስ አበባ ገባ አይደል? ፈታልኩ ከዚህ በላይ ፈታለ እንዴ? ያው እንግዲህ ያሉት ፕሮግራሞቻችን እንግዲህ እንዳሉ ሆኖ ዘና በይ ላይ በአሁኑ ሳምንት የተለየ ፕሮግራም አለን አይደል? አዎ፣ በነገራችን ላይ አሁን ያለንበት ራሱ ስቱዲዮ እኮ አይደለም ያለነው። ስቱዲዮ አይደለም ያለነው፣ አዲስ አበባ ይመስል ቦታ ነው ያለነው። በነገራችን ላይ በዚህ ሳምንት አዲስ እንግዳ ይዘንላችሁ እንመጣለን። አመት ባለም ምክንያቱን ማድረግ እንግዳው ደግሞ ማን ነው የሚሆነው? ያው የሳምንቱ ፕሮግራማችን ሙሉ እንዳለ ሆኖ በዛ መሀል የአዲስ አመት እንግዳ ይሆናል። እንግዳችን ሙሉጌታ ዘሚካኤል ማን ነው? እንግዲህ ተመልካቻችን ማለት ተመልካች ነው የሚሆነው መቼም እና ዘመን ድራማ ላይ ዘመን ተከታታይ ድራማ ላይ በዋና ገጸ ባህሪነት የሚሰራ ልጅ ነው እና ከዚህ በፊት ደግሞ የማለዳ ኮከቦች ላይ ተወዳድሮ በምርጥ ብቃቱ አንደኛ ወጥቶ ነው ያሸነፈው አይደለም? እና ከዛ በኋላ ይሄ ልጅ ዘመን ድራማ ላይ ልጅ ፊልሞች ላይ ታውቋል እና ዛሬ እንግዳችን ይሆናል ማለት ዛሬ ሰው የበዓሉ ዕለት እንግዳችን አድርገን እናቀርበዋለን ብለናል። እንግዲህ አዎ የበዓሉ ዕለት እንግዳ አድርገን እናቀርብላችኋለን። ከብረው ይቆዩ ከብረው በአመት ልጅ ወልደው ሰላሳ ጥጆች አስረው ከብረው ይቆዩ ከብረው ምልኤላዊው ዘመን የአምላክ በረከቱ በኢትዮጵያ ትንሣኤ ዘመነ እውነቱ መለከቱን ስሰሙ ወደ ምስራቅ ተመልከቱ። እንኳን አደረሰን ለአዲስ ዘመን፣ ዘመን ጀመር ነው ይኸው ታርቀን ለዓለም ቆምቆም ለዓለም እንዳይለያየ ዘላለም ሆመ ማሲንቆ ሆበል ክራሬ ዝፈላገሬ አሁን ከኮንሰርት ነው የመጣ ነው። ኮንሰርቱ እንዴት ነበር ግን? የሚገርም ኮንሰርት የአስቴርን የቴዲ ማክንና የህራይልን ኮንሰርት ምክንያት በማድረግ ነው እኮ ቪአይፒ 4000 ብር እራት ሙሉ ግብዣ አለው 800 ብር ነፃው እና ያላችሁ እንግዲህ ያው ከዚህ በመቀጠል ያው ከሙዚቃ ግብዣቸው በመቀጠል ወዴት ነው የምንሄደው? የበዓል እንግዳ አለን አይደል? የመጀመሪያው 2012 ኮንሰርቱ ስሜት አልወጣሽ ፊትሽ ላይ እንዴ? ያሽ ነው ግን የመጀመር ይመስለኛል። አልወጣሽ አሁን ራሱ እና ወደ እንግዳችን ነው የምንሄደው አይደል? ከዚህ በመቀጠል እንግዳችንን እንጋብዝላችኋለን ከስቱዲዮ ውጭ ማለት ነው። በነገራችን ላይ እንግዳችን አሪፍ እንግዳ ነው። ጥሩ ጥሩ ወሬዎች አውርተናል። ሰርፕራይዝ አድርገነዋል። በነገራችን ላይ ይህንን ያው ለእናንተ ማናገር ፕሮግራም ሙሉን ካያችሁት ፕራንክ በሚገባ አድርገነዋል። እንግዲህ ያው በብቃት አልተወጣሁት። አንተ ምን ይሰራል አሁንም አንቺንም ልስራሽ እንደ አስፈልግ ያልደነገጠ የለም። እሱ ብቻ አልነበረ የደነገጠው። ለማንኛውም እስከ መጨረሻው ታግሳችሁ እዩት። ስለዚህ ወደ እንግዳ ፕሮግራማችን እንሄዳለን። በፕሮግራማችን እዛ ላይ ነው የሚያልቀው። እንግዲህ ሳምንት እንገናኛለን። የምንገናኘው የዛሬ ዓመት ነው 2012 ላይ ነው የምንገናኘው። ይህን ዓመት ጨረስን። እንግዲህ የሰቨንቲ ተመልካቻችን የሚቀጥለው ዓመት ነው የምንገናኘው። የዚህን ዓመት የፕሮግራም መዝጊያ ሰርተናል። እንወዳችኋለን፣ እናከብራችኋለን። እኛ በዚሁ አዲሱ ዘመን ሰላም ይሁንላችሁ። ቴንክ ዩ። ቻው ቻው።
እንደናችሁ ተመልካቾቻችን፣ ይሄው እንግዲህ ሳምንታችንን ጠብቀን መተናል። በጣም ልዩ ልዩ የዓመት በዓል ፕሮግራሞች ይዘን መተንላችኋል። እንዴት ነው እናንተ ጋር የዓመት በዓል ድባብ? እኛ ጋር እንዴት ነው መንገድ ስመጪ? አንቺ ከኮተቤ ነው መጪው፣ እኔ ደግሞ ከፈረንሳይ ነው መጪው። እስኪ የኮተቤን ድባብ አስበው። የእኛ ሰፈር ሎም ሳሪ በዛዋል ምናምን ያ ወደ ክፍለ ሀገሩም ስለሚጠጋ አንቺ እኮ እዛ ትሄጃለሽ። አዲስ አበባ ነው ያለሽ እኮ። አዳማ ምናምን እንደ ይበቅል ለምነግራችሁ እኛ ሰፈር ለምን ይዘሽ አልመጣሽ? አይ ገና ነው፣ አሁን አልበቀለም። ግን አሁን ብዙም እኮ አዲስ አበባ የለም እኮ አሁን እዚህ ምንም አይታይም፣ ብዙም አይታይም። ያው ግን አርቴውን መንገድ ላይ እያየን መተናል። ተዘርግቶ ምናምን በጣም የሚያማምሩ አዲስ አበባዎች ምናምን ልጆች ጸጉራቸው ላይ አድርገው ምናምን፣ ግን ከእውነተኛው መቼም አይ እሱ ነገር እኮ ግን የሱፍ አበባ እየሸወዱ ነው። አየህ ቻይኖች መስቀላችንን አምርተው ላኩልን። አሁን ደግሞ አዳያባ ብሎ የሱፍ አበባ እየሰጡ ነው። አዎ በርግጥ ይመሳሰላል፣ አንድ አይነት ነው ከለሩ ምናምን፣ ግን አዳያባ ይለያል፣ ልዩነት አለው በጣም። ግን ምንድነው አሁን በሬዎቹ ዶሮዎቹ ምናምን በቃ ጽድት እያሉ ማለት ሰላማዊ ሰልፍ ሊወጡ ነው። በነገራችን ላይ አሁን ስንወጣ ወደዛ ወደ ቀረጻ ነው የምንሄደው። በሬዎች እና ዶሮዎች እንዴ! አዎ የኛ መብት ለምን የማይከበረው? ለምን ነው ሰዎች ብቻ የሚከበረው ነው ያለው። እና እኛ ሰፈር ደግሞ ትንሽ በሬ ምናምን ይሸጣል። ደህና ያ ቤተሰብ ነን እኛ። ኧረ እባክህ ፈረንሳይ የባላባ ሰፈር ጠጅ ይጠመቃል። ወተትና በርጎ ነው ያደግነው። ይል አዎ አዎ። ግን በተጠብሳል እንዴ ጠጅ አለ በጣም ማለት የባላባ ሰፈር ነው፣ የአርቲስት ሰፈር ነው። አዎ ብዙዎቹ ያ እንዴ ጋሽ እንትና ሰፈር እኮ ነው ማ ጋሽ ዋሚ ቢራ ሻለቃ ዋሚ ቢራ የሯጫችን በነገራችን ላይ አንድ ሰፈር ነን። እና እሳቸው አሁን ልዩ ፕሮግራም ያዘጋጃሉ። ጠጅ አለ እሳቸው ቤት ጠላ አለ። እንዴት ነው ታዲያ ሩጫ ምናምን አልሞከርክም ከዚህ ቤት? አሰልጥናኝ ነበር በነገራችን። አይ አንተ እንትና ነው ትቀድማችኋለህ በጣም ከቁጥጥር ውጭት ላት ብለት ይላል። ከዛ እንትን ሆና ቤ ከዛ ሱሪ ያገኘኝ መንገድ ላይ ሲሄድ ከዛም ተዋና ያደርግ አገኘሁት። አመት በዓል በጣም አሪፍ ነው። አሁን ድባቡ በነገራችን ሰቡ ከአሁን ጀምሯል። ጳጉሜ ሚን ዛሬ 30 ነው። ነገ ጳጉሜ አንድ ይገባል። ትርፏ አመት ምላታ ደግሞ ስድስት ነች አይደል? ጳጉሜ አዎ፣ ስድስት እኮ ሞላ። አይ ሞላ ሲሆን በአሁኑ ስድስት ነች ጳጉሜ። አዎ በአራት አመት አንድ በአራት ዓመት አንዴ ስድስት ሞላለች። በስድስት መቶ ዓመት አንዴ ደግሞ ሰባት ሞላለች አሉ። እና ምን አለ ጋሼ ከሰባ ዓመት በኋላ ሰባት ትሆናለች። ጋሼ ማለት አፌ ታወራሪ ማለት ነው። ሰባ ዓመት እንግዲህ ለዚህ ያብቃል። አዎ እኔ ምን እላታለሁ፣ ጭማሪዋ ሰዓት እላታለች። ጳጉሜ ስድስት ሰዓት። አዎ ጊዜ ማለት ጊዜ። ግን ከሶስት መቶ ስልሳ ቀኑ አንጻር ስታያት ስድስቷ ቀን ሰዓት እኮ ነች። 360 ቀን የሚጠጣ ልጅ አስቢው። ስድስቷ ቀን ሊያቀዳለሁ ቢለው ምንድን ነው የሚሆን? ምን እላለሁ አቅዳለሁ። በስድስቷ ቀን ውስጥ ጳጉሜ ልገባ። አሁን ብዙ ሰው መንገድ ሲታገኝ እንዲህ ነው ጳጉሜ ስድስት የቀድ ጊዜ ነው ይሉት። አዎ ጳጉሜ የብዙ ሰው እኮ አዲስ ነገር ማሰቢያ። ጳጉሜ ላይ ነው የሚታሰበው። አይ ያው አዲስ አመት ሲመጣ አዲስ አመትንማ ምናምን ይላሉ ሁሉም ሰው። ኧረ አዲስ አመትንማ ምናምን። እኔ እንትን ተዋሉ ያለ ልጅ ነበር፣ በቀን አራቴ ነበር በለው አለ። አሁን በቃ መስከረም 12 ላይ አንድ ተዋሉ አለ። አንዷን ሶስት በላለዋል በቀን ማለት ምግብ ነዋ። አሁን ሙዝም ይበላል ሙሻጭ ነው። እና ግን ይሄ እቅድ የሚታቀደው ነገር ነው አይገባኝም። እኔ እሱ ነገር ላይ እንደውም ትንሽ እስኪ ታቀዳለህ ካሜራማን። ለነገሩ በነገራችን ትልቁ እቅድ የካሜራ የፕሮዲሰራችን ነው። አሁን እኮ ቴንክ ዩ አይሽ። አሁን ይሄ ተስፋ አቅደው ነው። አሁን ስታረግዝ እኮ ሚስቱ በ2012 ላይ ነው እርግጠኛ ነው የሚወልዱ። ስለዚህ አቀደ ማለት ጳጉሜ ነው የምትወልደው ነው። ታይታይ እናሲስ እናሲስ በድፍኖ እናናስ በድፍኖ በሰበንጂው ተበልካችሁ ገብግማሽ እናሲስ እኮ እናሲስ በቃ ሲዘናል። በእናንተ ፊት ነው ያስያዝ ነው። የፕሮዲሰራችን ሚስት ጳጉሜ ስንት ወልዳለች ብለሽ እኔ ቁጥር አልተናገርኩም። ጳጉሜ ውስጥ ነው የምትወልደው። ኦኬ 2013 ጳጉሜ 6 ነው የሚሆነው ማለት ነው። እናታ እኔ መስከረም አንተ ሚስቴ ግመለች ነው 2 አመት የምታረጉ ናሚ አራይሎ መስከረም 3 ወልዳለች። በቃ እመኑን። እናንተም ከፈልጋችሁ ከስር መጻፍ ትችላላችሁ መቼ የፕሮዲሰራችን ሚስት እንደምትወልድ። ውድድሩ ላይ መግባት ጨረታ ነው እና እንወጣ አረው ያለሽ ነው። እቅድ የሚባል ነገር እኔ አንዳንዴ አይገባኝም፣ ግን ያው ይታቀዳል። ብሶ ያቅዳል። አያ ሁሌም አዲስ ዓመት ሲመጣ በአዲስ ዓመት እንደዚህ ባረግ በአዲስ ዓመት እንደዚህ ብሆን ምናምን ብለው ያስቡና ያልተሳካላቸው ደግሞ የሚመጣውን ዓመት ጠብቀው በዚህኛው ዓመት ደግሞ ምናምን ይላሉ። ግን እርግጥ ከአስር ሰው እኔ የሚያቅደው ሰው በጣም ብዙ ነው፣ እኔ የሚያሳካው ሰው በጣም ጥቂት ነው የሚሆነው። ለመሰለሽ አሁን ያልተጀመረ ነገር ብታቀጁ ምን ይሆናል ነው። አሁን ለምሳሌ 2011 ላይ የሆነ ነገር ካልጀመርሽ 2012 ላይ ራሱ ብትጀምሪ እኮ አሚን የሚሆነው 2013 ላይ ነው ራሱ ነጥቡ ሊመጣልሽ የሚችለው እንጂ 2011 ላይ መጀመር አለብሽ ያው ነገር አሁን ለመስራት እንጂ 2012 ላይ አቅደሽ እንዴት ነው የሚሆነው ወደ ስራ የምትገቢው?
እና አንዳንድ እቅዶቻችን አይገቡኝም። ለእኔ ነው የማይገባኝ በእርግጥ። እና ሰዎች መቼም ቢሆን ማቀድ ይችላሉ። ዛሬም ነገም ተነስተሽ ማቀድ ትጀምሪያለሽ። እና የግድ አመት እየጠበቅሽ የምታቀጂ ከሆነ ከባድ ነው። አመት እየጠበቅሽ ስራ መስራት ማለት ነው። እና ማለት ነው በማንኛውም ጊዜ መታቀድም መሰራት ይችላል። ስለዚህ እቅዶቻችን ላይ ትንሽ አውርተናል። የአመት በዓል ድባቡ አሪፍ ነው። በየቦታው በጎች በሬዎች እየተሰናዱ ነው፣ ሳሮቹ እየተሰናዱ ነው። ያው መስከረም አንድ ላይ እንግዲህ ስጋ ምንም ብለን አረቀረም እንክትኑ ምጥጥ ነው የምናረጋት። ምንድን ነው የምትወጁ? አመት በዓል መብላት ማለት የምትወጁ ማለት ዶሮ ነው። በቃ ምን አለ ሌላ ምጥጥ ታረገ ትቻለሽ? ዶሮ ነው ሳ እናንተ ጋር የሆነ ያለው ሁኔታ ያው ብነግሩን ኮሜንት ላይ ደስ ይለናል። አንድ ስድስት ቀን የቀረ መስከረም አንድ ሊገባ ስድስት ቀን የቀረ እነዚህ ስድስት ቀኖች በጣም ደስ የሚሉ ጊዜያቶች ናቸው እና እንኳን አደረሳችሁ ብለናል። በሰቨን ቲቪ ተመልካቾቻችን እንግዲህ ወደ አመት በዓል ድባብ ስለሆነ እስኪ ወደ መጀመሪያ ፕሮግራማችን ወዴት እንለፍ? ያው እንደተለመደ ዛሬ ለምን አንድ ነገር አናስቀድም? የሙዚቃ ግብዣችሁ ለምን አናስቀድም? ሁሌም እኮ እንደዚያ አይደል? መጀመሪያ ብዙ ጊዜ ወሬ ነው የምንለው አይደል? እንደ ፕሮዲውሰር አወራን እኮ ምን ላይ ነው ጠቃሚ ምክሮች? አይ ተመክሯል። አሁን ቦሪስ 11 12 አንመክር። አዎ ጊዜ ራሱ ይመክራል። በዚህ ዘመን ጊዜ መካሪ ነው እና ጊዜም እና መክረን ቲዩብ ላይ መክረን ቲቪ ላይ ተመክሮ በየሞታው ሽማግሌዎች አባቶቻችን መክረው አረ ከባድ። ጠቅላይ ሚኒስትሩ መክሮ፣ አዎ አብያችንም መክሮ ከባድ። ስለዚህ አሁን ለምን እየተሳሳቅ ብንቶ ነው የሚሻል? ማርዬ ማር ቆንጆ የምትባል ተመልካች ናት እና በእናታችሁ ጠላሁ ሰለቻኝ የሚል ዘፈን ፈልጉና ለልጅ አባት ዝፈኑልኝ። ካልዘፈናችሁልኝ ግን ሁለተኛ አላያችሁ ማለት አለ። በቃ አስጠላኝ። አይተው እንዴ ጠላሁ እንደዚህ ግን ጠላሁ። አንተ ደግሞ ምንድን ጠላሁ? እማማ ቤት አርኮ ግን ደስ ተብሎ ለዘናቤ ኢትዮጵያ አይደለም እጋብዝላታል። ምን ስለሆነ ሂዳ እንዴ ሂዲ አይደለም አረለ እንት ዘፈን አለ። ቆይ እኔ አመጣርሻለሁ የሚገብ ዘፈን። በቃ ሂድ በቃ በቅ በይ ይሄድ ለምን አባቱ ይሄድላ። በቃ ሂድ በቃ በቃ ሂድ በቃ አታስ ከመቼ ነፍሴ ተጨንቃ አታ። ሌላም አለ ሌላም አለ የአብነት ዘፈን ምን የሚለው እቺ ደሞ አለ አለ ማለት ነው። ማረኝ በጣም የሚገርመኝ ዘፈን እስከዛ በቃ አሰውሽ በቃ ሂድ በቃ አይደለም አረ እኮ ተራስተሽ ነው። በቃ ሰላሜን አጣው ተጨናነኩኝ በገዛ በሽ ማዚም ይጠይቃል። አረ ኩባል በላ አይ ተናደሽ ምዘፍ ማዝነሽ ምዘፍ በቃ ሂድ በቃ በቃ ሂድ በቃ ታዲያ እስከመቼ ነፍሴ ትጭንቃ አጣ ሂድላት በቃ አትጨንቃት። እንዴ ሰው በፍቅር ሲሆን ነው አንድ ላይ ሲሆን ደስ የሚለው። ከተጣላላ አሁን ለምሳሌ አሁን ካስጠላሽ ሂጂ ምናምን ማለት ይችላል። አሁን ሰው በቻ ለብቻ ለብቻ ይሆን ይችላል። አይሽ እንዲህ ነው አይሽ አይ ሲጠላል እንዲህ ነው ሰው ልጅ ሂጂ እንዴ ብሎና 72 ነው ይሄ